የፍርድ ቀንን ዘመቻ በሲድኒ ሼል ትርጉሙም ብስራት አፍላባቸው ተራኪያን ኢሳያስ አስራትና ቤርሳቤ የፍርድ ቀን ዘመቻ የማንን መርዳታ ሳይቀበል ብቻውን ተልኮን እንዲፈጽም ተዛዝ የተቀበለው ኮማንደር ቤላሚ ሌላው ቢቀር ለጻፊው እንኳን ትንፍሽ ሳይል ርቆ እንደሚሄድ ብቻ ነግሯት ወጥቷል። ሆኖም አድሚራል ዊታከር ልክ እንደ አባት ምትክናቸውና የሚሄድበትን ለርሳቸው ብቻ ነበር ተናግሮ የተንቀሳቀሰው። ተልኮው ለምን ያህል ጊዜ እንደሚያቆየው ባውቅም ለአንድ ሳምንት ያህል የሚያቆየው ልብስ ይዞ ነበር የተሰማራው። የፍርድ ቀን ዘመቻ ክፍል 5 አሁን ይቀርባል። ሱዛን ዋርድ የቀዶ ጥገና ህክምና ክፍል ኃላፊና ምርጥ የተባለች ነርስ ነች። አመጣጧ ኢዳሆ ከተባለች አነስተኛ ከተማ ሲሆን ያደገችው ፍራንክ ፕሪስኮት ከተባለ የከተማዋ ከንቲባ ልጅ ጋር ነው። የከተማው ሰው በሙሉ አንድ ቀን ትዳር ይመሰርታሉ እያለ ይጠብቃቸው ነበር። ሱዛን ሚካኤል የተባለ እጅግ በጣም የምትወደው ታናሽ ወንድም ነበራት። ወንድሟ ሚካኤል 18ኛ ዓመቱን ሲደፍን ወደ ቪየትናም ጦርነት በመዝመቱ በቀን በቀን ደብዳቤ ተጽፎለት ነበር። ሚካኤል በወዶ ዘማችነት ከተመዘገበ ከሶስት ወራት በኋላ ቤተሰቦቹ ቴሌግራም ደረሳቸው። ቴሌግራሙ ከመከፈቱ በፊት ነበር ሱዛን መልእክቱ ምን እንደሆነ የገባት። ፍራንክ ፕሪስኮት ዜናውን እንደሰማ ሱዛንን ያዝ አደረጋትና በእውነት ሚካኤልን በጣም ወደው ነበር፣ በጣም አዝናለሁ ሲል ተናገረና አንድ ስህተት ሰራ። በይ አሁኑኑ ንጋባ ሱዛን አላት። ሱዛን በመገረም ቀና ብላ ተመለከተችውና ውሳኔዋን ወሰነች። የለም አይሆንም፣ አሁን በህይወቴ ውስጥ እጅግ በጣም ጠቃሚ የሆነ ስራ ለመስራት መነሳቴ ነው አለችው። ስለ እግዚአብሔር እኔን ከማግባት የበለጠ ምን ጠቃሚ ነገር ይኖራል? የሱዛን መልስ ቪየትናም ነበር። ኮማንደር ሮበርት ቤላሚ በተሽከርካሪ አልጋ እየተገፋ ወደ ሆስፒታሉ ሲገባና እንዲሞት ሲፈረድበት ሱዛን ዋርድ ለ11 ወራት ያላንዳች ድካምና መሰልቸት በማገልገል ላይ ነበረች። ሙከራ የሚሉት አሰራር በድንገተኛ እርዳታ መስጫ ሆስፒታሎች ውስጥ የተለመደ አሰራር ነው። ዶክተሮች ሁለት ወይንም ሶስት በሽተኞችን ከተመለከቱ በኋላ የትኛውን ማዳን እንደሚችሉ ይወስናሉ። ምክንያቱ ምን እንደሆነ ባታውቀውም የጨረተውን የሮበርት አካል ተመለከተችና አሳልፋ ልትተው እንደማይገባ ተወሰነች። ለማዳን የምትጠራው ወንድሟን ነው ወይስ ሌላ ሰው? እስኪያቅለሸልሻት ድረስ ትሰራለች። ሱዛን የበሽተኛውን ማህደር ተመልክታ ማንነቱን በትክክል ተገንዘባለች። የባህር ኃይል መስቀል ተሸካሚ የሆነ የባህር ኃይል ፓይለትና አስተማሪ ሲሆን የተወለደው ሃርቬ አሊኖይስ በተባለች ከሺካጎ በስተደቡብ በምትገኝ አነስተኛ የኢንዱስትሪ ከተማ ነው። በባህር ኃይል ውስጥ የተመዘገበው የኮሌጅ ትምህርቱን አቋርጦ ሲሆን የሰለጠነው ፔንስኮላ በተባለ ስፍራ ነው። ያላገባ ብቸኛም ነው። በየዕለቱ ሮበርት ቤላሚ በሕይወትና በሞት መሃል ባለችው ጠባብ መስመር ውስጥ በሚዋለልበት ወቅት ሱዛን አጠገቡ ቆማ ንቃ ባህረኛው እየጠበቅኩ ነው ትለዋለች። ሆስፒታል በገባ በስድስተኛው ቀን በቅዠት ሲወራጭ ውሎ በድንገት አፍርፍ ብሎ ተነስቶ አልጋው ላይ ቁጭ አለ። ግልጽ በሆነ በጠራ ድምፅ ለካስ በልሜ አይደለም፣ አንቺ እሁን በገሃድ ያለሽ ሴት ነሽ አላት። በገነት ውስጥ ያለውና አምላክ አንቺን ለእኔ ላከልኝ መስሎኝ ነበር። ልቧ ሲዘል ተሰማት። አሁን ነኝ አለችው። ሱዛን የሮበርትን አይኖች ትኩር ብላ ተመለከተችውና መቼም ሞተ ቢሆን ኖሮ እኔ ራሴ እንደገደልኩ ቆጥሮ ነበር አለችው። ሮበርትም ዙሪያ ገባውን በአይኖቹ ተመለከተና
ለመሆኑ የት ነው ያለሁት ሲል ጠየቃት። በ12ኛው የድንገተኛ ህክምና መስጫ ሆስፒታል ውስጥ ምን ያህል ጊዜ ቆየሁኝ? ለ6 ቀናት። ኤድዋርድ እሱ አዝናለሁ ሮበርት። ላድሚራሩ መንገር አለብኝ። እጆቹን በእጆቿ ጠበቅ አድርጋ ያዘችና ለስለስ ባለ አንደበት አድሚራሉ የልጃቸውን መሞት ያውቃሉ። እዚህ ድረስ ተመላልሰው ጎብኝተው ነበር አለችው። የሮበርት አይኖች እንባ ተሞሉ። የነ የተረገመ ጦርነት እጅግ በጣም ነው የጠላሁት። ምን ያህል እንደጠላሁት ልናገር አልችልም አላት። ከዚህ ጊዜ በኋላ ዶክተሮቹ እስኪገረሙ ድረስ የሮበርት ቁስል እየሻረና ጤንነቱ እየተሻሻለ መጣ። በቅርቡ ሆስፒታልና ሶጥዋለን ብለው ሐኪሞቹ ለሱዛን ሲነግሯት መቋቋም ያልቻለችው ሐዘን ተሰማት። ሮበርት መቼ ከሱዛን ጋር በፍቅር እንደወደቀ ያውቅም። ምናልባት የቁስሉን ጨርቅ እየለወጠችለት በነበረበት ጊዜ ሳይሆን አይቀርም። በቅርብ ርቀት ላይ ቦምብ ሲጣል ተሰማቸው። ሱዛን ወደ ጆሮ ጠጋ አለችና መዝሙር እየዘመሩ ነው አለችው። በመጨረሻም ሮበርት ዋሽንግተን ወደሚገኘው ዋልተር ሪድ ሆስፒታል እንደሚዛወር ተነገረው። በዚህ ጊዜ ሱዛን ጠጋ አለችውና ለመሆኑ ይህንን ሰውነትን ለሌላ ነርስ አሳልፌ የሚሰጥ ይመስላል? ከአንተ ጋር አብሬ ወደ ዋሽንግተን ለመዛወር የማልመዘው ገመድ አይኖርም ባለችው ጊዜም ይሆናል ከእርሷ ጋር በፍቅር የወደቀው። ከሁለት ሳምንት በኋላ የጋብቻቸው ሥነ ሥርዓት ተፈጸመ። ሮበርት ሙሉ በሙሉ ከቁስሉ ለመሻር አንድ ዓመት ሲፈጅበት፣ በዚህም ጊዜ ውስጥ ሱዛን አስፈላጊ የሆነውን ነገር ሁሉ ቀንም ሆነ ሌሊት ታሟላለት ነበር። የሱዛን አይነት ሴት አጋጥሞት አያውቅም። የእሷን ያህል ማንንም ለማፍቀርም አይችልም። ለሰው ልጆች ስቃይ የሚሰማትን ሐዘኔታ በጣም ይወድላታል። ስሜታዊነቷና የተፈጥሮ ቅንነቷን ይወድላታል። አንደኛውን ዓመት የጋብቻ በዓላቸውን ባከበሩበት ወቅት እንዲህ አላት። በዚህ ዓለም ላይ የመጨረሻዋ ቆንጆ፣ እጹብ፣ ድንቅ የሆንሽ፣ ለሰው ልጆች በጣም የምታስቢ፣ እንዳንቺ ብሩህ አእምሮና ትኩስ መንፈስ ከቆራጥነት ጋር የተላበሰች ሴት ፈጽሞ የለችም። ሱዛንም በደስታ ስሜት እቅፍ አደረገችውና በዘማሪያን ሙዚቃዊ ድምፅ አንተም ልክ እንደዚህ እንደሆን እርግጠኛ ነኝ አለችው። ከፍቅር በላይ ያለውን ሁሉንም ነገር የሚካፈሉና እርስ በርሳቸው የሚከባበሩ ከመሆናቸውም በላይ ወዳጆቻቸው ሁሉ የሚቀኑባቸው፣ ስለ መልካም ትዳር በአራያነት የሚጠቅሷቸው በሕይወት የተዋሃዱ የትዳር ጓደኛሞች ናቸው። አንዳቸው ሌላውን በመንካት ወይንም በጥቂት ቃላት ብቻ ስሜቱን ወይም ስሜቷን እንደ እሳት ለማሞቅ መቻለን ያውቁበታል። አንድ ቀን ባልና ሚስቱ የተከበረ የራት ግብዣ ተጠርተው ለመሄድ በሚዘጋጁበት ወቅት ሮበርት ዘግይቶ ኖሮ ገና መታጠቢያ ቤት ውስጥ እንዳለ ሱዛን የሚያምር የራት ልብሷን ለብሳ መታጠቢያ ቤት ውስጥ ገባች። ያምላክ ያለ ፍጹም በወሲብ የተሞላሽ ሴት መስለሻል። ትንሽ እንኳን ጊዜ ስለሌለን በጣም ያሳዝናል አላት። ግድ የለም ስለ ጊዜ ማነሳት ትጨነቅ አለችና የግብዣ ልብሷን አውላልቃ መታጠቢያው ገንዳ ውስጥ ተቀላቀለችው። ወደ ራት ግብዣው ሳይሄዱ ቀሩ። ሱዛን ሮበርት ምን እንደሚፈልግ ለራሱ ከማወቁ በፊት እርሷ አስቀድማ ተገንዘባ ፍላጎቱ መሟላቱን ታረጋግጣለች። ሮበርትም እንደዚሁ የእሷን ፍላጎት ይከታተላል። የፍቅር ማስታወሻዎች በመልበሻ ክፍሏ ጠረጴዛና በጫማዎቿ ውስጥ ተቀምጠው ታገኛለች። አበቦችና አነስተኛ ስጦታዎች በበዓላትና በመታሰቢያ ቀናት ሁሉ ያበረክትላታል። ፍጹም ደስታ የተሞላበት ሳቅና ቡረቃ ይጋሩ ነበር። በ10 ደቂቃዎች ውስጥ ዙሪካ አየር ማረፊያ እናርፋለን ሲል
የፓይለቱ ድምጽ በማይክሮፎኑ ላይ አንባረቀ። የሮበርት ቤላሚ የተዘታ ጉዞ ተቋረጠና ወደ ወቅታዊ ተልእኮ ተመለሰ። በባህር ኃይል የመረጃ ጽፈት ቤት ባልደረባነት ባሳለፋቸው 5 ዓመታት ውስጥ እጅግ ፈታኝ የሆኑ የምርመራና የክትትል ስራዎች ቢገጥሙትም አሁን እንደተላከበት አይነት ግዳጅ እንግዳይ ሆነና መጨበጫ የሌለው ተልእኮ ግን ገጥሞት አያውቅም። ወደ ቀጭን አየርነት የተለወጡ አንድ አውቶቡስ ሙሉ ምስክሮችን ፈልጎ ለማግኘት ወደ ስዊዘርላንድ ተላከ። እባክህ የመቀመጫ ቀበቶን ብታጠብቅ። ግዙፉ C20A አውሮፕላን በጥቅጥቅ ጨለማ በተዋጠ ደን ላይ ሲያንዣብብ ከቆየ በኋላ በአየር ማረፊያው አስፓልት መብራቶች እየተረዳ በዙሪክ ዓለም አቀፍ አየር ማረፊያ ላይ አረፈ። ፓይለቱ ተግባሩን ፈጽሞ የአውሮፕላኑን ሞተር ካጠፋ በኋላ ወደ ሮበርት መጣ። እዚህ አገር አየሩ የተቃወሰ ነው። ትናንት እሁድ ሙሉ ቀን ፀሐያማ ሆኖ አለ። ዛሬ ደግሞ ሙሉ ቀን ሲዘንብ ውሎ ማምሻውን ደመናው ገለጠ። እዚህ አገር የሚያስፈልግ የእጅ ሰዓት ሳይሆን የዝናብ መጠን መለኪያ መሳሪያ ነው። በነገራችን ላይ መኪና እንዲዘጋጅ ልትፈልጋለህ ኮማንደር? አለው። የለም አልፈልግም፣ አለ ኮማንደር ሮበርት ቤላሚ። ምክንያቱም ካሁን በኋላ ያለማንም እገዛ ብቻው መንቀሳቀስ አለበትና። ሮበርት ከአውሮፕላኑ እንደወረደ አንድ አነስተኛ አውቶቡስ ተሳፈረና ወደ አየር ማረፊያ ሆቴል አመራ። እዚያም አንድ ክፍል ከተከራየ በኋላ ጭልጥ ያለ ህልም አልባ እንቅልፍ ውስጥ ሰጠመ። በማግስቱ ጠዋት ሮበርት ወደ መኪና አከራይ ድርጅት ጽፈት ቤት ሄደ። እንደምን አደርክ ጌታዬ? እንደምን አደርክ። የሚከራይ መኪና ይኖራችኋል? አዎን ጌታዬ። ለምን ያህል ጊዜ ነው የሚፈልጉት? ለአንድ ቀን፣ ለአንድ ሳምንት፣ ለአንድ ወር ወይስ ለአንድ ዓመት? ሲል ሮበርት በመደነቅ አሰበና ጸሐፊውን ለምን ያህል ጊዜ እንደምፈልገው እርግጠኛ አይደለሁ አለው። በጣም ጥሩ፣ እነዚህን ወረቀቶች ቢሞሉልን። ሮበርት ፎርሙን ሞላና የመኪናውን ኪራይ ዋጋ ለመክፈል ጀነራል ሂሊያርድ የሰጠውን ልዩ ጥቁር የዱቤ መሸመቻ ክሬዲት ካርድ ለጸሐፊው ሰጠው። ጸሐፊው ክሬዲት ካርዱን ተመለከተና አንድ ጊዜ ይቅርታ ካለ በኋላ ይዞት ሌላ ቢሮ ገባ። ከደቂቃዎች በኋላ ተመልሶ ሲወጣ ሮበርት ችግር አለ ሲል ጠየቀው። የለም፣ ምንም ችግር የለም ጌታዬ። የተከራያት መኪና ግራጫማ ቀለም የተቀባች ኦፔል ኦሜጋ ነበረች። ሮበርት በአየር ማረፊያው በኩል አድርጎ ወደ ታችኛው የዙሪክ ክፍለ ከተማ ከነፈ። ስዊዘርላንድ ሮበርትን በጣም የምታስደስተው አገር ከመሆኗን በላይ ብዙ የስለላና የመረጃ ሥራ አከናውኖባታል። ሮበርት በስለላው ዓለም ዙሪክ ውስጥ አንዳንድ ጠቃሚ የሆኑ ወዳጆችንም ለማፍራት በቅቷል። ቢሆንም ከአንዳቸውም ጋር ግንኙነት እንዳታደርግ ተብሎ በጀነራል ሂሊያርድ ታዟል። በተከራያት መኪና ለ20 ደቂቃዎች ያህል ከተጓዘ በኋላ በአረንጓዴ እጽዋት የተከበበው ዶልደር ግራንድ ሆቴል ደረሰ። ሆቴሉን ልክ ከዚህ በፊት እንደሚያስታውሰው ነበር ያገኘው። መኪናውን አቁሞ ከወረደ በኋላ በእንግዳ መቀበያው አዳራሽ ውስጥ በስተቀኝ በኩል ወደሚገኘው የእንግዳ መቀበያ ባንኮኒ ወይንም ዴስክ አመራ። እንደምን አደሩ ጌታዬ? እንደምን አደርክ። የማረፊያ ክፍል እፈልግ ነበር። አሁን በቅድሚያ ይከፍላሉ። ጀነራል ሂሊያርድ የሰጠውን ክሬዲት ካርድ አቀበለው። ሮበርት የስዊዘርላንድን ካርታ ጠይቆ ከተሰጠው በኋላ በሆቴሉ አስተናጋጅ እየተመራ አዲስ በተሠራው የሆቴሉ ሕንፃ ውስጥ ወደሚገኘው ምቹ የመኝታ ክፍሉ አመራ። መኝታ ቤቱ ውስጥ ባለው ሐይቁን በሚያሳየው ሰገነት ላይ ቆሞ ከፊቱ ስለሚጠብቀው ግዳጅ ማሰላሰል ጀመረ። ክትትሉን ለመጀመር የሚያስችለው ምንም ጭብጥ ወይንም ፍንጭ የለው። ስሌቱ ሁሉ እንደ ጉም የማይጨበጥ ደብዛው የጠፋ ነው።
አስጎብኚው የአውቶቡስ ኩባንያና የመንገዶቹ ስምና አድራሻ አይታወቅም። ስለ መንገደኞቹ ያለው ብቸኛ መረጃ ቀንና ቦታ ብቻ ነበር። እሁድ ጥቅምት 14 ቀን ስፍራው ኡተንዶርፍ። አንድ ጭብጥ ለማግኘት ያሰላሰል አንድ ነገር ተዛለው። ሁሉም አስጎብኚ አውቶቡሶች የሚነሱት ከሁለት ከተሞች ማለትም ከዙሪክና ከጄኔቫ ነው። ሮበርት የጠረጴዛውን መሳቢያ ሳበና አንድ ግዙፍ የስልክ ቁጥር ማውጫ አወጣ። ከግማሽ ደርዘን በላይ የሚሆኑ አስጎብኚ የአውቶቡስ ድርጅቶች ማውጫው ላይ ተመዝግበዋል። ሰንሻይን ቱር፣ ቱር አልፒኖ፣ ስዊስ ቱር፣ ፑሪዝማ ራይዘን ቱር ሰርቪስ። እያንዳንዱን አስጎብኚ ድርጅት ተዘዋውሮ ማነጋገርና ማረጋገጥ አለበት። ስማቸውና አድራሻቸውን በሙሉ ማስታወሻ ደብተሩ ላይ ከገለበጠ በኋላ ቱር ሰርቪስ ወደሚባለውና ከሁሉም ቅርብ ወደ ሆነው አስጎብኚ ድርጅት ለመጀመር ወደዚያው ጉዞ ቀጠለ። ከረጅሙ የእንግዳ መቀበያ ባንኮኒ በስተኋላ ቱሪስቶችን በማስተናገዱ ሥራ ላይ ሁለት ጸሐፊዎች ተገኝተዋል። ከሁለቱ አንዱ ነጻ ሲሆንለት ሮበርት ጠጋልና ይቅርታ አድርግልኝ፣ ባለቤቴ በእናንተ አውቶቡስ ተሳፍራ በነበረበት ጊዜ የገንዘብ ቦርሳዋን ረስታ ወርዳ ነበር። ይህን ያደረገችው ምናልባት ኡተንዶርፍ ላይ በተከሰከሰው ባሉን በመደንገጧ ሳይሆን አይቀርም አለው። ጸሐፊው ግራ ገብቶት ሮበርትን መልከት ታረገውና ተሳስተዋል ጌታዬ፣ የእኛ አውቶቡሶች ፈጽሞ ወደ ኡተንዶርፍ አካባቢ አይደርሱም አለው። ኦ አዝናለሁ አለና ሮበርት ከቢሮ ወጣ። አንድ ወደቀ። የሚቀጥለው ሙከራው ፍሬያማ ነበር። አዎ ጌታዬ፣ የእኛ አውቶቡሶች ስዊዘርላንድ ውስጥ የማይረግጡበት ስፍራ የለም። በዕለተ ሰንበት የተከሰከሰውን ባሉን ለማየት የቆመ አውቶቡስ ነበር። በማስጎብኘት ስራችን ከፍተኛ ኩራት ይሰማናል። ቢሆንም ግን ከፕሮግራማችን ውጪ አውቶቡሶቻችን የትም ቦታ አይቆሙ። ስለዚህ አውቶቡሶቻችሁ ውስጥ አንድም አደጋውን ለማየት አልቆመም? በፍጹም በፍጹም የቆመ የለም። አመሰግናለሁ። የሚቀጥለው ሙከራው ባንሆፍ ስትራዝ በተባለ ስፍራ የሚገኘውን ሰንሻይን ቱር የተባለው ኩባንያ ነበር። እንደምን ዋልክ አለ ሮበርት ጸሐፊውን። ከአውቶቡሶቻችሁ ስለ አንዱ ልጠይቅ እፈልግ ነበር። ኡተንዶርፍ አካባቢ ባሉን በተከሰከሰበት ወቅት ከሾፌሮቻችሁ አንዱ ቱሪስቶች የወደቀውን ባሉን ለማየት እንዲችሉ አውቶቡሱን ለግማሽ ሰዓት ያላቁመው ነበር? የለም፣ አይደለም አለ ጸሐፊው። ለ15 ደቂቃዎች ብቻ ነበር የቆመው። ጥብቅ የሆነ የመነሻና የመድረሻ ሰዓት የማክበር ደንብ ነው ያለን። ለመሆኑ እርሶ ለማወቅ የፈለጉት ምንድን ነው? ሮበርት በሸክም ከተሰጡት መታወቂያዎች ውስጥ አንዱን አወጣና ለጸሐፊው እያሳየ እኔ ጋዜጠኛ ነኝ አለው። ትራቭል ኤንድ ሌዥር ለተባለው መጽሔት የስዊዘርላንድ አስጎብኝ አውቶቡሶች ከሌሎች አገሮች ጋር ሲነጻጸር ምን ያህል ብቃት እንዳላቸው ለመጻፍ ነው የምፈልገው። ሾፌራችሁን ቃለ መጠይቅ ላደርግ እችላለሁ? መቼም ማራኪ የሆነ አንቀጽ እንደሚጽፉ አምናለሁ። እኛ ስዊሶች በማስጎብኘት ብቃታችን ከፍተኛ የሆነ ኩራትና ክብር ይሰማናል። ይህ ኩራታችሁና ክብራችሁም ተገቢ ነው ሲል ሮበርት አረጋገጠለት። የኩባንያችንስ ስም በመጽሔቱ ላይ ይጠቀሳል? በጥሩ ሁኔታ። ጸሐፊው ፈገግ አለና በጣም ግሩም፣ በጣም ግሩም። ምንም ጉዳት የማያስከትል መሆኑ ይታየኛል አለ። አሁን ላነጋግረው እችላለሁ አለ። ዛሬ የእረፍት ቀኑ ነው አለና ጸሐፊው አንድ ወረቀት ላይ በስክሪፕቱ ስምና አድራሻ ጫር ጫር አድርጎ ለሮበርት አቀበለው። ሮበርት ማስታወሻ ወረቀቱን ተቀበለና አነበበው።
ሃንስ ቤከርማን ከዙሪክ ከተማ 40 ኪሎ ሜትር ርቀት ላይ በመትገኝ ካፔል የተባለች መንደር ውስጥ ነዋሪ ሆነ። በነገራችን ላይ አለ ሮበርት ለዚህ ጉዞ ምን ያህል ትኬት እንደሸጣችሁ የሚያስረዳ ሪከርድ ይኖራችሁ ይሆን? በርግጥ አለን አለና ጻፊው መዝገብ አውጥቶ ማገላበጥ ጀመረ። አሁን ይኸው ለተውድ ሃንስ ቤከርማን 7 ተሳፋሪዎች አይቪኮ መለስተኛ አውቶቡስ ሲል ዘረዘረለት። 7 ያልታወቁ ተሳፋሪዎችና አንድ ሾፌር። ለመሆኑ የመንገደኞቹ የስም ዝርዝር ይኖራችሁ ይሆን? ጌታዬ፣ ሰዎች ከመንገድ ይመጡና ትኬት ገዝተው ተሳፍረው ይጓዛሉ። መንገደኞቻችንን የመታወቂያ ወረቀት አንጠይቃቸው። በጣም ግሩም፣ አመሰግናለሁ አለና ሮበርት ወደ መውጫው በር ሲያመራ ጻፊው ኳላው ጠራውና ጽሑፍህ ሲወጣ የመጽሔቱን አንድ ኮፒ እንደምትልክልኝ ተስፋ አደርጋለሁ አለው። በሚገባ እልክላችኋለሁ አለው ሮበርት። የታሪኩን ቆቅልሽ የሚጀምረው ከራሱ ከአውቶቡሱ ነው። ስለሆነም ሮበርት ታልስትራስ ወደሚገኘው የኩባንያው አውቶቡስ የስምሪት ስፍራ አመራ። ስፍራውም ሲደርስ አውቶቡሶቹ በረድፍ ተደርድረዋል። ወደ ኡተንዶርፍ 7 ጎብኚዎች ያጓጓዘው አውቶቡስ ብርማና ቡናማ ቀለም የተቀባ አይቬኮ ሲሆን ገደላማና በረዷማ የሆነውን የአልፕስ ተራራ ለመዝለቅ የሚችል አነስ ያለ ተሽከርካሪ ነው። ለመሆኑ 7 ምስክሮች እነማን ናቸው? ወዴትስ ተሰወሩ? ሮበርት ራሱን በራሱ እየጠየቀ ወደ ተከራያት መኪና መራ። የመንገድ ካርታውን አጥንቶ ምልክት ካደረገበት በኋላ መኪናውን አስነስቶ የአልፕስ ተራራ መነሻ ወደ ሆነችው ካፔል ከተማ ነጎደ። የዙሪክን ከተማ የከበቡትን ኮረብታዎች፣ የአልፕስ ተራራ መነሻ የሆኑትን ሰንሰለታማ ጉብታዎች፣ በልዩ ልዩ ኅብረ ቀለማት ያሸበረቀውን የአካባቢውን ተፈጥሮ ውበት እያደነቀ ለአንድ ሰዓት ያህል ከተጓዘ በኋላ ካፔል የተባለችው አነስተኛ መንደር ደረሰ። ትንሿ መንደር አንድ ቤተ ክርስቲያን፣ አንድ ሬስቶራንት፣ አንድ ፖስታ ቤትና በደርዘን የሚቆጠሩ በተንተን ብለው የሚታዩ የመኖሪያ ቤቶችን ስታካትት ዙሪያዋን በኮረብታዎች ተከባለች። ሮበርት መኪናውን አቁሞ ሬስቶራንቱ ውስጥ ሲገባ አስተናጓጇ በሩ አካባቢ በጽዳት ሥራ ተጠምዳ አገኛት። ጤና ይስጥልኝ ወይዘሪት፣ የአቶ ሃንስ ቤከርማን መኖሪያ ቤት ወዴት እንደሆነ ታውቂያለሽ? እንዴታ አለችና አስተናጋጇ መንገዱን አመለከተችው። ሮበርት ቤተ ክርስቲያኑ አጠገብ ሲደርስ ወደ ቀኝ ታጠፈና ቁልቁል መንገዱን ይዞ ከወረደ በኋላ አንድ ከድንጋይ የታነጸ ዘመናዊ ባለ 2 ፎቅ ሕንፃ ፊት ለፊት መኪናውን አቁሞ ወደ ግቢው በር አመራ። ፍርድ ቀንን ዘመቻ በሲድኒ ሼል ትርጉም ብስራት አጥላባቸው ተራኪያን ኢሳያስ አስራትና ቤርሳቤ። የፍርድ ቀን ዘመቻ ክፍል 6 ይቀጥላል።